በአገራችን ታሪክ ከፍተኛ ቁጥር ያለው ዘመናዊ ትጥቅ የታጠቀ በልዩ ልዩ ሀገራት አስፈላጊ ይባሉ ወታደራዊ ታክቲኮችን የሰለጠነ የአመራር ብቃትን ያጎለበተ ሰልፍ ብቻ ሳይሆን ውጊያ ማቀድና መፈጸም የሚችል በተግባር የተፈተነ የኢትዮጵያ ኩራት የምስራቅ አፍሪካ ኩራት የአፍሪካ ኩራት የብዙዎች ምሳሌ የሆነው መከላከያ በሪፎርም ባለፉት ጥቂት ዓመታት መገንባት ስለቻላችሁ የሀገር መከላከያ ጀነራል መኮንኖች እንኳን ደስ ያላችሁ እንኳን ደስ ያለን ልላችሁ እወዳለሁ። የሀገር መከላከያ ሰራዊት ከኢትዮጵያ ያነሰ ዓላማ የለውም። የተደራጀው በኢትዮጵያውያን የሚመራው በኢትዮጵያውያን የሚሰራው ለኢትዮጵያ ነው። የሀገር መከላከያ ሰራዊት ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የተባለው ሐሳብ በግልጽ የሚገልጸው ተቋም ነው። እኛ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ መሆን የመረጥን የሀገር መከላከያ ሰራዊቶች ምርጫችን ትክክለኛ ነው። ኢትዮጵያዊ ከመሆንና ስናልፍም ኢትዮጵያ ከመሆን በላይ ክብር የለምና።